ለዚህ ፖለቲካ ኦሮሞ ተራ ተጠብቆ አይደለም ታግሎ ነው የመጣው። ነፍጠኛ አማራ ነው ያለ የለም። ህዋት ተናገረ ማለት ተፈጸመ ማለት ነው። ነፍጠኛ ስርዓት ነበረ በኢትዮጵያ፣ ይሄንን ልንክድ አንችልም። ኦሮሞ ትግል ያቆመበት ጊዜ የለም። አማራ ለምን እኔ ነፍጠኛ ነው ብሎ ወደ ራሱ ይስባል? ኢትዮጵያ ውስጥ ያሉ ህዝቦች የጋራ ታሪክ አላቸው፣ የጋራ ከፍታ ግን የላቸው። ኦዲፒ አልጠራም። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ በአንድ አፍታ ሚዲያ የሚተላለፈው ፖለቲካችን የተሰኘው ፕሮግራማችን ነው። ፖለቲካችን በኢትዮጵያ ወቅታዊ ችግሮች፣ ዘላቂ መፍትሄዎችና አሁናዊ ሁኔታዎችን በተመለከተ ምሁራንና ፖለቲከኞችን እያቀረበ ያወያያል፣ የመፍትሄ ሀሳቦችንም ያቀርባል። ዛሬም እንደተለመደው አንድ እንግዳ ይዘን ቀርበናል። እንግዳችን ዶክተር ተፈሪ ብዙአየሁ ዶርሲስ ይባላሉ። ዶክተር ተፈሪ ብዙአየሁ የቢኤስቲ ኮሌጅ ፕሬዚዳንት ሲሆኑ ከዚህ በፊት የኦሮማራ ወግ የሚል መጽሐፍና ፓወር ኮንፈረንስ ኢን ኢትዮጵያ የሚል መጽሐፍ ደራሲ ናቸው። ዶክተር እንኳን ደህና መጡ። እንኳን ደህና ጠበቀሽ። እናመሰግናለን ዶክተር። እስኪ ጥያቄያችን ለመጀመር ያክል አሁን ያለንበት የኢትዮጵያ ሁኔታ እንዴት ነው የሚገመገመው? እስኪ እንዲያጠራገ በዛን ጀምር። የኢትዮጵያ ሁኔታ አሁን ያለው ምናልባት በሁለት ጽንፎች መካከል ተወጥራ ያለች ሀገር ትመስላለች። እነዚህ ሁለት ጽንፎች ደግሞ የየራሳቸው መከራከሪያ ሀሳብ ይዘው የኢትዮጵያን ፖለቲካ ወደ ተለያየ አቅጣጫ፣ ወደ ተቃራኒ አቅጣጫ ይስባሉ። ኢትዮጵያን አንድ የሚያደርጋት ሀሳብ የያዙ ደግሞ በመሀል ሆነው ነው ያሉት። ብዙ ጊዜ እነዚህ ዲያሌክቲክሶች ለእኔ ይመቹኛል። ሁለተኛ መጽሐፌም የመጀመሪያ መጽሐፌም ዲያሌክቲክስ ላይ ያተኮረ ነው። የዚህ የኦሮማራ ወግም እነዚህን ሁለት ነገሮች ያማከለ ነው። በሁለት ጽንፎች ላይ ያሉት ለምሳሌ እነዚህን ጽንፎች ማንሳት ይቻላል። ኢትዮጵያ ውስጥ ያሉ ህዝቦች የጋራ ታሪክ አላቸው፣ የጋራ ከፍታ ግን የላቸው። ምን ማለት ነው? የጋራ ድል በድሎቻቸው በጋራ ሊደሰቱ አልቻሉ። አንዱ ወደ አንዱ ይለጥጣል፣ ሌላው ወደ ሌላው ይለጥጣል። ለምሳሌ አድዋን ታሪክ እንኳን ብንወስድ የጋራ ታሪካችን ነው፣ ሁሉም ሰው የሚስማማበት ነው። በዚህ ሀሳብ የሚበሳጭና በዚህ አድዋ ታሪክ ላይ የራሱን ፕሮፋይል መስራት የሚፈልግ መካከል ተወጥራ ነው ያለችው። ምን ማለት ነው? ከአድዋ ድል ታሪክ በኋላ ስለ አድዋ የተጋደሉት ጀግኖች፣ ስለ አድዋ የተጋደሉት ህዝቦች እኩል ሴሌብሬት አላደረጉ። እሱን ሀሳብ እናመጣና እዚህ የዛሬ ፖለቲካ ላይ ስናስቀምጥ አህዳውያን አስተሳሰብ ያላቸው በአንድ በኩል አሉ፣ ፌዴራሊዝሙን የሚያቀነቅኑ ደግሞ የብሔር እኩልነትን የሚያስቡ ደግሞ ጥጋቸውን ይዞ በሌላ ሳይድ ላይ አሉ። እነዚህን ሁለት አካል አንድ ላይ የሚያመጣ የኢትዮጵያ ፖለቲካ ሊሰራበት ይገባል። ለምሳሌ ብዙዎቹ የኢትዮጵያ ብሔር ብሔረሰቦች ፌዴራሊዝሙን ፌቨር ያደርጋሉ። የተወሰኑ አካላት ደግሞ አህዳዊነቱን ፌቨር የሚያደርጉ አሉ። በእነዚህ በሁለቱ መካከል ያሉ መሀል ሰፋሪዎች ደግሞ አሉ። እንዲሁ ግን እዚህ ጋር ዶክተር ግን አሁን ብዙዎቹን ፓርቲዎች ፕሮግራማቸውን የማየትም ሰዎቹን ደግሞ በግል የማጠይቅም እድል አግኝቼ ጠይቂያቸው ነበር እና በተለይ 2007 ዓ.ም ላይ ምርጫ ሲካሄድ ሁሉም ፓርቲዎች እንደ ፓኬጅ ያቀረቡት የፌዴራሊዝም ስርዓቱን ዋስትና ነው ለኢትዮጵያ የሚል ነበር እና እንዲሁ አህዳዊ ስርዓትን መቀንቀን የሚፈልግን ግን
ፓርቲ አለ በዚህ ሰዓት? አዎ አዎ የሚያጣሉንም አንዱ አንዱ ሁለት ጽንፎች ብያለሁ የሚያጣሉንም እሱ እሱ የሚያቀነቅኑ አካላት አሉ። እንደ ምሳሌ ማንሳት የምንገደድባቸው ማስረጃዎች አሉ። ለምሳሌ የኢትዮጵያ ህገ መንግስት መሻሻል ላይ ውክልና የለንም የሚል አካል አንዱ መነሻ ሐሳቡ ፌደራሊዝም ለኢትዮጵያ አይበጅም የሚል ነው። ፌደራሊዝም ግን ለኢትዮጵያ ይበጃል። ፌደራሊዝም በቋንቋ በብሔር ነው ወይስ በጂኦግራፊ ነው የሚል ደግሞ መሃል ላይ አለ። ስለዚህ በእነዚህ መካከለ ያለው ነገር ዛሬ ኢትዮጵያን እንዳትረጋጋ ያደረጋት አንዱ እሱ ነው። ጽንፍ ያዙ አካላት አሉ ለልፈልከን። ግን ዲዮን ከዚህ ከመሰረታዊ የህገ መንግስት ጉዳይ የፌፌ የመንግስት አውቃቀር ጉዳይ ላይ ይልቅ እንዲው ሌሎች ትንሽ ችግሮች ይዛሪ አለባሱብንም ወይ ዶክተር? አሁን ያለውን እኔ የኢትዮጵያን ሁኔታ ሲገልጸው ማንንም ስለነገው በርግጥነት መናገር የማይችል ነገር ተፈጥሯል። ዛሬ ወደ አንድ ክልል ካንዱ ክልል ለመሄድ ዋስትና ያጣበት ህዝብ አለና መቼም ይሄ ህዝብ ተጣለው በፌደራል ስርዓቱና በህገ መንግስት መሻሻል ነው በያላምንም በይሆን የሆነ ፊውል ነው ከኋላ ሆኖ የሚገፉት ሌሎች ያሉት አሉና በዛ ምክንያት አይደለም ይሄ በጥብጡ የሰፋ የመጣው በየ ነው የሚያምነው። ሲጀምር ህዝብ አይጣላ ህዝብ አይጣላ ቡድን ወይም ግለሰቦች ናቸው ህዝብን እንዲጣሉ የሚያደርጉት። ህዝብን ከወሰድክ አማራው ከኦሮሞ ጋር እጣላለሁ ብሎም አይነሳም አይጣላም። የተወሰኑ ግሩፖች አማራን እንወክላለን የሚሉ የራሳቸው የፖለቲካ አጀንዳ ያላቸው በህዝብ መካከል ህዝብን ያጣላሉ። በኢትዮጵያ ውስጥ የተከሰቱ ግጭቶችን ከወሰድካቸው የግጭቶቹ መነሻ የምታጠና ከሆነ የቡድኖችና የግለሰቦች ትንኮሳ ነው እንጂ ህዝብ ከህዝብ ጋር ለመጋጨትም በየትኛውም ታሪክ ውስጥ ህዝብ ከህዝብ ጋር አይጋጭም። ስለዚህ ህዝቦች በነጻነት በሀገራቸው ለመንቀሳቀስ ጽንፈኞች እነዚያ ህዝቦችን ይወክላሉ ብለው የሚያስቡትን የሚንቀሳቀሱ አካላትን ከዚህ ብሔር መጥቷል ወደዚህ ብሔር እየሄደ ነው ይሄንን ፈልጎ ነው የመጣው እየተባለ ስም እየተበጀለት ለጥል መነሻ ይሆናል በብሔር ስም ማለት ነው። ግን አድራጊዎቹ ግለሰቦችና ቡድኖች ናቸው። ተረነዛ ቡድኖች እኮ ታዲያ ፍላጎታቸው የህገ መንግስታው መሻሻል የመንግስት ስርዓት አውቃቀር መንገድ እና ሌሎች ደግሞ መሰረታዊ የኢኮኖሚና የፖለቲካ አይዲዮሎጂዎች ናቸው ወይ ብለን መቀበል እንችላለን? እነዚህ ሰዎች እንደዚህ የሚያርጉትን ሰዎች ቡድኖች ቡድኖች እንደ ፖለቲካ ድርጅት ፖለቲካ ድርጅትም ባይ ዘ ወይ ህዝብ ነው ከላለም ብለው የሚነሱትም ቡድኖች ናቸው። ቡድኖች የራሳቸው ፐርፐዝ አላቸው የተደራጁበትና ቡድን የሆኑበት የራሳቸው ፐርፐዝ አላቸው። ያንን ፐርፐዝ ሜንቴን ለማድረግ ሁሉንም አማራጭ ይጠቀማሉ። አንዱ ምናልባት ኢትዮጵያ እንዳትረጋጋና የሚፈልጉትን አላማ በዚያ በኩል ለማሳካት ብለው የሚያስቡትን በህዝብ ይጠቀማሉ። በህዝብ መካከል በመግባት ይጠቀማሉ። ይሄ ነው የኢትዮጵያ ሁኔታ። የህገ መንግስቱ ኢሹ ምናነሳ ከሆነ የኢትዮጵያ ህገ መንግስት መሻሻል የሚገባባቸው ብዙ ነጥቦች አሉት። ሂደቱን ተጠብቆ ስለዛ እንመጣለን። እንደው ሐሳቡ እንዳላቋረጠው ግን እስኪ እንደው ስለመጀመሩ ጥያቄ መልስልኝ። የቡድኖቹ ሐሳብ መሰረታዊ የህዝብ ጥያቄ ነው ወይ ብለን መቀበል እንችላለን ወይ ምትሉ አንድ እስቲ መልስልኝ እስኪ። መሰረታዊ የህዝብ ጥያቄ ቢሆንማ ህዝቡ ራሱ በራሱ ይጠይቃል። ለምሳሌ ያህል ባለፉት 3 እና 4 አመታት ውስጥ ገንፍሎ የወጣው መሰረታዊ የህዝብ ጥያቄ ህዋትን ህዋት መራሹን የኢህአዴግ
የኢትዮጵያን መንግስት ገርስሶ ለመጣል የሄደበት መንገድ መሰረታዊ የህዝብ ጥያቄ ስለሆነ ህዝብ ገንፍሎ ወጣና አንኮታኮታው። አሁን ግን ህዝብ ገንፍሎ የሚያስወጣው መሰረታዊ የሆነ የህዝብ ጥያቄ በአግባቡ ሂደቱን ጠብቆ ሊመለስ ይችላል ብሎ ህዝቡ የሚጠብቀው መሰረታዊ የሆኑ ነገሮች ቢኖሩትም ለአመጽ የሚያነሳሳውና አንዱ ሌላውን ለመጓት የሚያነሳሳው ነገር አይደለም ነው የኔ ሎጂክ። ለምሳሌ በክልሎች መካከለ ግጭቶች ተነስተዋል። እነዚህ በክልሎች መካከለ የተነሱት ግጭቶች በክልሎች ውስጥ የሚኖሩት ህዝቦች መሰረታዊ የኔ ጥያቄ አለ ወይም የኔ መሰረታዊ ነገር ተነክቶብኛል ብሎ ህዝቡ ሆሆ ብሎ ተነስተው አይደለም። ስለዚህ ህዝብ አትለውም የቡድን ነው ማለት ነው። ስለዚህ ነው ዶክተር ከቀደም ሲል ሲመለሱ የቡድኖች ወይም ደግሞ የግለሰቦች ኢንተረስት ሰዎች ላይ እየተጫነ ለግጭት ይደረጋል እንጂ ህዝብ ይጣላል የሚል ሐሳብ አቀረበ ነበር። እስኪ እንደው በወቅታዊ ተጨባጭ ምሳሌ ልጠይቀው። በቅርቡ የኦሮሞ ህዝብ ትልቅ በዓል ከሚባሉት አንዱ የኢሬቻ በዓል በአዲስ አበባ ሲከበር በነበረበት ሰዓት የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የተናገሩት ነገር ነበር እና ያ ነገር ብዙ ውዝግብ አስነስቶ ነበር። እርስዎ እንዴት አዩት ያን ንግግር? በሁለት መልኩ ነው የማየው። በዚያ ንግግር ላይ የንግግሩ አንድምታ ያልገባቸው ጽንፍ የያዙ አካላት የሚያነሱት ሀሳብ እሱ ከተናገረው ቁንጽል ቃሎች የተነሳ የሚያነሱት አለ። በሌላው ጎኑ ደግሞ ግለሰቦች ወደ ስልጣን ሲመጡ አመለካከታቸውንም እውቀታቸውንም ይዘው ነው ወደ ስልጣን የሚመጡት። ስልጣን ላይ ሲሆኑ ግን የሚያነሱት ሀሳብ የራሳቸው ነው። የራሳቸውን ሀሳብ በሚያነሱበት ጊዜ ጥግ የያዘ ያን ህዝብ እመራለሁ ያለውን አካል የማይወክል ሀሳብ ከያዘ የሚዳኝ አካል መኖር አለበት። በኢትዮጵያ ውስጥ የምናየው ነገር መሪዎች ይናገራሉ፣ መሪዎች የሚናገሩትን ንግግሮች የሚዳኝና ሬጉሌት የሚያደርግ አካል ወይም ሲስተም የለን። ለምሳሌ አሁን ከረንትሊ በዓለም ላይ እንደ አንድ ጽንፍ የያዙ ፖለቲከኛ ትራምፕም ወሰድ ይችላል። ትራምፕ የፈለጉትን ይናገራሉ፣ የፈለጉትን ግን ማድረግ አይችሉም። ምክንያቱም ሀገሪቷ በሲስተም ላይ የቆመች ስለሆነ ንግግራቸው የሚፈልጉትን ማድረግ እንዳይችሉ የሚያደርጋቸው የመንግስት አወቃቀርና የሀገሪቷ መሬ አለ፣ ሬጉሌት የሚያደርግ ቦዲ አለ ማለት ነው። ስለዚህ እሳቸው ተናገሩ ማለት የተናገሩት ተፈጸመ ማለት አይደለም። በኢራን ላይ የሚናገሩት ንግግር አላቸው። አሁን ሰሞኑን ደግሞ በቱርክ ላይ የሚናገሩት ንግግር አላቸው። በሰሜን ኮሪያ መሪ ላይ ሲናገሩ ወይም በዚያች ፖለቲካ ሲስተም በዚያች ሀገር ላይ ከቻይና ጋርም ውዝግብ ውስጥ ገብተው ነበር። ግን ትራምፕ ሁሉንም ማድረግ አልቻሉ። ለምን? የአሜሪካ ህገ መንግስት የአሜሪካን ህዝብ ጥቅም ስለሚያስቀድም፣ ይሄ ደግሞ በሌሎች አካላት ታይቶ ሬጉሌት ይደረጋል። ስለዚህ መሪ ተናገረ ማለት ሆነ ማለት አይደለም። ኢትዮጵያ ውስጥ ያለው ግን ይሄንን ሬጉሌት የሚያደርግ አካል መኖር ነበረበት። አንዱ ችግራችን፣ አንዱ የፖለቲካ ትኩሳት የሆነው ይሄ ነው። እንግዲህ ይሄ ነው አቶ ሽመልስ ተናገሩ ተብለው በሚዲያ ላይም በአንዳንድ ጽንፈኞች ዘንድም በሌላ መልኩ የታየው። አቶ ሽመልስ ግን የተናገሩት ትክክል ነው ትክክል አይደለም የሚለው እሱ ሌላ ጉዳይ ሆኖ ማለት ነው።
እንዲያርሶ ዶክተር ተፈሪ ከኦሮሞ ብሔረሰብ ወይ ከኦሮሞ ብሔር ይወጡ ጉንቱ ምሁር እንደመሆኑ መጠን ፖለቲካውንም በንቀት የሚከታተሉ የራስዎንም እንደነው ሚና በጽሁፉም በመጻፍም በተለያየ መንገድ እንደሚያስተላልፍ አንድ ምሁር በተለይ ደግሞ ኦሮማራ የሚለውን ወግ ደግሞ የሁለቱ ብሔረሰቦች መዋሃድ እንዴት እንደሚጠቅመው መቀራረብ እንዴት እንደሚጠቅም የሚተነትን ሰው ነው እና እንዲሁ የራስዎ እይታ እንዴት ነው በዛ በአቶ ሸመልስ ንግግር ላይ? የራሴ እይታ ከዛች ቁንጽል ቃል ብነሳ ይመችኛል። ነፍጠኛ ከሚለው ምንድነው ያሉት? ኦሮሞ የመጀመሪያ የተሸነፈበትም ኦሮሞ የወደቀበትም እዚህ ቦታ ላይ ነው በነፍጠኛው ስርዓት አለ። ይሄ ስርዓት በኢትዮጵያ ውስጥ የለም ወይ ብለን ስናስብ ይሄ ስርዓት ነበር። ነፍጠኛ የሚል ቃል አንዳንዶችም በጣም ኤክስትሪምሊ አባሳጭቷቸዋል። ነፍጠኛ ስርዓት ነበር በኢትዮጵያ ይሄን ልንከዳ አንችልም። የኔ አመለካከት ነው የግሌ ነው። የግሌ ቢሆንም ደግሞ ማንንም ሊክድ የማይችል ሀቅ ነው። ነፍጠኛ ስርዓት ነበር የገዢ መደቡ ሰንሰለት ውስጥ የገባ። ለምሳሌ የኔም ቤተሰብ መውሰድ ይችላል። የባለቤቴ የዘርግንድ ከወለጋ ነው የሚቆጠረው ኦሮሞ ናቸው ማለት ነው። ነገር ግን የባለቤቴ የአባቷ አባት ወደ ጋሙ ጎፋ ሄደው ሀገር ለማቅናት በነፍጥ በሚኒሊክ ተልኮ ሄዱ። ስለዚህ ይሄ ኦሮሞ ነፍጠኛ ነበር። ሄደው ሀገር ሊያቀኑ ጋሙ ጎፋ ሄዱ። እዛ ወለዱ። ነፍጠኛ ናቸው ለዛ ሀገር ግን ኦሮሞ ናቸው። ይሄ ሀገር ለማቅናት የሚባለው የሚቀና ነገር ስለነበረ ይሄ ደግሞ የሚከናወነው በነፍጥ ስለነበረ የነፍጠኛ ስርዓት ነበረ። ስለዚህ ያቶ ሽመልስ ንግግር ኦሮሞ ለመጀመሪያ ጊዜ ያፈረበትና የተገፋበት እዚህ ምድር ላይ በነፍጠኛ ስርዓት ነው ቃሉ ቃል በቃል በነፍጠኛ ስርዓት ነው ሲሉ እንደ ኦሮሞ ለኔ አልተሳሳቱ እንደ ኦሮሞ እንደወጣ አንድ ሰው አልተሳሳቱ። ምክንያቱም ኦሮሞ ዛኔ ተሸነፈው ማለት ስርዓቱ የተሰበረበት እሬቻ ለኦሮሞ ትልቅ ትርጉም አለው። ከገዳ ስርዓት አካል አንዱ ነው። እሬቻ ደግሞ ሲከበር አምልኮ ሲካሄድ የነበረው በዛች ቦታ ላይ ነበር። ከ150 አመት በኋላ ተመልሶ እዛ ቦታ ላይ ይሄ በዓል ሲከበር እንደ ኦሮሞ ኦሮሚያ መንግስት መሪ ደግሞ ንግግር ማድረግ ይተበቅባቸው ነበር። በዋዜማው ነው ያደረጉት እንጂ በዚያ ስፍራ አይፈቀደላቸው። ስለዚህ ይሄንን ቃል ተጠቀሙ። ይሄን ሲጠቀሙ ለኔ ተከክል ናቸው። ሰብረ ነው አላሉ። የነፍጠኛ ምክንያቱም አንዱ የመጀመሪያው የተሸነፈበት ቦታ እሱ ሆኖ እሱ ደግሞ ተከበረ ማለት ከዚህ በኋላ ይቀጥላልም በሌላ ቋንቋ ማለታቸው ነው። እንግዲህ ጥግ ላይ ያሉት አካላት ያልኩኝ ይሄ ስርዓት እንዲመለስ ስለናፈቁ ነው ወይስ ስድብ ሆኖባቸው ነው? እሺ ለሰዎቹ ሐሳብ ያቀርቡት ሐሳብ የሚከረከሩበት እንትን አለ። አንደኛ ነፍጠኛ የሚለው ስርዓት እንደ ስርዓት ካየ ነው ነፍጠኛ ስርዓት የሚባለው ይሄ እንግዲህ በዘውዳዊ ስርዓት የነበረው ዘመን ነው። እንግዲህ ይሄ ያወለቀው በ1936 አብዮት ነው። ከዛ በኋላ ያለው ዘውዳዊም የለም ንጉሳዊም ስርዓትም የለም ኮሚኒስታዊ ስርዓት ነው እስካሁን ያለው። ስለዚህ አሁን ነፍጠኛው እናቶ ሽመልስ አልሰበሩትም ስርዓቱን። ሁለተኛ ነፍጠኛ የሚለውን ስርዓት ያና አቶ መለስ ዜናዊ ቀጥታ ከአማራ ጋር አሶሺየት አድርገውታል። ስለዚህ አማራው ነፍጠኛ የሚለው ቃል እንዲወክረው ተደርጓል። ለምሳሌ በኦሮሚያ ውስጥ የማይጠቀም ቃል አለ ዛሬ ከባህላዊ ሁኔ ቀረቃል አለ አይደለ? እሱ መጠቀም ዛሬ ኦሮሞ ነው ያን እንደዛ ካል ከኦሮሞ ነው እንደሚባለው ነፍጠኛም አማራ ነው።
ስለዚህ አማራው ነው እንት ያሉትኝ ምክራቱን ሳቸው ምንም ሚና ባልነበረባቸው የነፍጠኛው ስራት ላይ ነፍጠኛው ለማስወገድ የነዋረልኝም በሉት የነ ጥራሁን ግዛው የነ ሳጉሳማ ትግል ላይ ሳቸው ምን አንደበራቸው እንዲሁም አልተወለዱም ይሆናል ስለዚህ ተፍጠኛው ሳቸው ምን የሰበሩት ነፍጠኛውንም አማራ ነው ከሚለው አሶሺየት ነው ተደረገውና በዚህ አንጻር ነው ጥያቄው እንደሱም ያቀርቡት ቀደም አንድ ሐሳብ አንስቼ ነበር የባለቤቴን የዘር ሐረግና የባለቤቴን አያት እንዴት ነፍጠኛ ሆኖ እንደሄዱ አንስቼ ነበር። ይሄን ያነሳውበት ምክንያት አለኝ። ነፍጠኛ አማራ ነው ያለ የለም። ነፍጠኛ ሁሉ አማራ ነው ያለ የለም። ከሰሜን ሸዋ ወደ አርሲ የሄዱ ብዙ ኦሮሞዎች ነፍጠኛ ተብለው ተሰይመው እስከ ዛሬ አሉ። ወይን በቦታ ሄዶ ማረጋጋት ይቻላል። ምናልባት የሚዲያ የሚከታተል አካልም ራሱን በዚህ ውስጥ ማየት ይችላል። ለምሳሌ አርሲ ውስጥ ስቴድ የአማራ ስም ካለ ክርስቲያን ነው ነው የሚባለው። ያ ለነፍጥ የመጣ ነው። አርሲስ በተለይ አርሲ በደም በኦሮሚያ ውስጥ በደም ይታወቃል። በዚህና የአማራ ስም ካለ ነፍጠኛ ነው። ይሄ ነሰሰርሊ አማራ አይደለም። የኔ ጓደኞች አብሬ የሰራው ኦሮሞዎች የአርሲ ልጆች ከዚህ ከሰሜን ሸዋ ኦሮሚያው ሰሜን ሸዋ ከሰላሌ ወደዛ ሄዷሉ። በስም ጥቀስካልክ ባለስልጣናትም ዛሬ ባለስልጣናት የሆኑ ወደ አርሲ ሄዱ። የዘርግንዳቸው ግን ሰላሌ የሆኑ አሉ። ሲሚዲ ያለ መግለጽ ላስፈልግ ይችላል። ስለዚህ ነፍጠኛ አማራ ብቻ ነው ያለ የለም። አማራ ለምን እኔ ነፍጠኛ ነው ብሎ ወደ ራሱ ይስባል? ወይም አማራን ነው ክላለን የሚሉ ግለሰቦች ጽንፍ ይዘው ይሄን አማራ ላይ ለመለጠፍ ለምን ይፈልጋሉ? አንዱ ጥያቄ እንደ ኦሮሞ ማናችንም የምናነሳና የሚቆጨን የሚኮረኩረን አማራው እንዴት እኔ ነፍጠኛ እኔ ብቻ ነኝ ነፍጠኛ ሊል ይችላል? ይሄ ነው። በሐዋት ዘመን ምናልባት መጽሐፌ ውስጥም አለ በኦሮሞ አራውግስ በሐዋት ዘመን አማራና ኦሮሞን ይሄን ታላቅ ህዝብ ለማጣላት ብዙ ስራ 27 አመት ሙሉ ተሰርቷል። አንዱ ደግሞ ይሄን ቃል በመጠቀም አንተም ቀድማ አስተታል። ግን ኦሮሞ በዛ አያምን። ኦሮሞ ውስጥ ያሉ ቡድኖች ሊያምኑ ይችላሉ። የተወሰኑ ቡድኖች አማራ ሁሉ ነፍጠኛ ነው ብሎ ሊያስቡ ይችላሉ። ትክክል ናቸው አይደሉም? የኦሮሞ ምሁራንም ኤሊቶችም ፖለቲከኞችም አማራን በህዝብ ደረጃ ነፍጠኛ ነው አላለ። የቀደመው ስርዓት ግን በዚህ መልኩ አስቀምጦት እሱን ስተት በየጊዜው የነቀስን ማውጣት አለብን ከህዝቡ መካከል። እዚህ ጋር ሰበር ነው ላሉት ቦሽመልስ ላሉት በነፍጥ አይደለም የሰበሩት፣ በመሳሪያ አይደለም የሰበሩት፣ ነገር ግን በተግባርን የሰበሩት። ምን ማለት ነው? የኢሬቻን በዓል በፊንፊኔ ውስጥ ሲያከብሩ በተግባር ተሰበረ አስተሳሰቡ ማለታቸው ነው እንጂ አማራው ወክተው ወይም የቀደመው ነፍጠኛ የተባለውን ገዢ መደብ ዛሬ ላይ አግኝተው ወክተው አይደለም፣ አስተሳሰቡን ነው። ምን ማለት ነው? የጠፋብህን ስትመልስ ያጣውን ወደ ራስህ ስታመጣ አገኘውት እንደማለት ነው። የራስህ የነበረውን የጠፋብኝን መለስኩት ማለት ነው። ርቻ አዲስ አበባ ላይ ወይም ፊፊኔ ላይ ለማክበር የነበረውን እንደይከበር ያደረገው ነገሮች
ያው የታሪክ ጉዳዮችን ተዋቸውና አሁን ነገር ግን ለብሔር ብሔረሰቦች መብት ቆም ያለው የሚለው ለነሱ ስልም ደሜን ከፍ ያለው የሚለው ህዋት ስልጣን ከያዘበት ጀምሮ አዲስ አበባ ላይ ርቻ እንዲከበር ለምንድን ነው ያልታገሉት? አሁን ኦሮሞ ሰው ጠቅላይ ሚኒስትር ስለሆነ ነው ወይ? ኦሮሞ ትግል ያቆምበት ጊዜ የለም። ርቻ ግን ለማክበር አልጠየቁም አዲስ አበባ ላይ? ያልጠየቀበት ጊዜ የለም። ኦሮሞ ርቻን ፍንፍኔ ላይ ለማክበርም ሆነ ኦሮሞ ለመብቱና ለነጻነቱ ለብሔር ብሔረሰቦችም ለመታገል ወደ ኋላ ያለበት ጊዜ የለም። ጊዜውን ጠብቆ ግን መልስ ያገኘው አሁን ነው። እንዴት መልስ አገኘ ለሚለው ምናልባት አንዳንዴ አንድ ቃል አለ፣ የተረኝነት ንግግር በፖለቲካው እንትን ውስጥ እቺ ቋንቋ አለች፣ ኦሮሞ ተረኛ ነው የሚባል ቋንቋ አለ። ተረኛ ማለት ሲጀምር ለእኔ ሰልፍ ስቲስ ተራ ትጠብቃለህ አይደል? ያንተ ተራ ሲሆን ወደ ለምትፈልገው ራስን ታዘጋጃለህ። ለዚህ ፖለቲካ ኦሮሞ ተራ ጠብቆ አይደለም ታግሎ ነው የመጣው። ምናልባት የአንበሳውን ድርሻ ይዤ ነው የመጣሁት ብሎ ሊል ይችላል። ባይዝ ኖሮ ይህን ኢሬቻ ባላከበረ ነበር። ምክንያቱም አስተሳሰቡን ሰበር ነው ይላል አንድምታው ብዬ እኔ ሶስት ምን ማለት ነው። ኢሬቻ ኦሮሚያ ላይ ፊንፊኔ ላይ እንዳይከበር የሚጋፉት የሚከላከሉት በዘመናት ውስጥ ነበሩ። በደርግ ጊዜ ሃይማኖት ቦታ የለውም፣ እምነት ቦታ የለውም። በንጉሱ ጊዜ ንጉሱ ከምኒልክ ጊዜ ጀምሮ እንደ ነፍጥ ነው የሚቆጠረውና የገዢ መደብ የሆነ አካል የገዢ መደብ አለ ተብሎ ስለሚታሰብ ፊንፊኔ ላይ አልተከበረም። በኢህአዴግ ዘመን ኢህአዴግ በራሱ እኮ አንድ ገዢ መደብ ሆኖ ኦሮሞን ሲጨቁን የነበረ ምናልባትም ከዚህ ዓመት በፊት በሆራ አርሰዴ ላይ ብዙ የኦሮሞ ልጆችን የፈጀ አካል ነው። እንዴትስ ብሎ ነው ታዲያ እዛ ይህን ያህል ህዝብ የፈጀ እዚህ ደግሞ እንዲከበር የሚፈቅደው? ስለዚህ ኢህአዴግ ህዝቡን በማጣላት የራሱን ስራ መስራት እንጂ ለህዝቡ እኮ ለመስራት አይደለም 27 ዓመት ሙሉ የኖረው። ስለዚህ አጠበቅም። ኦፒዲዮ ወይም አሁን ኦዲፒ ፑፔት ነበረ። ይህን ጥያቄ የመጠየቅ መብትም የለው፣ አይሰጠው። መብት ነው ያጣ፣ አቅም ነው ያጣ። መብት ነው ያጣ፣ አቅም ነው ያጣ። አቅሙም የለውም። አቅም ከመብት ጋር ሊመጣ ይችላል። አንዳንዴ አቅም ከመብት ጋር ነው የሚመጣ። አቅም ሲኖር መብትን ትጠይቃለህ። ፓወር ራይት ያመጣል ብዬ ነው። ስለዚህ አቅም የለውም። ይህን ተለጣፊ ነው እሱን ያደራጀው። ስለዚህ ምን ብሎ ይጠይቃል? ለመጠየቅም ጥያቄውንም እሱ ፕሮፐርሊ የኦሮሞን ህዝብ ጥያቄ አላቀረበም። የመጨረሻዎቹ የህዝብ ትግል ኦዲፒ ወይም የድሮ ኦፒዲዮ የህዝብን ጥያቄ ማቅረብ የጀመረው እኮ የመጨረሻዎቹ የትግል ዓመታት ውስጥ ነው እንጂ በፊት አልጠየቀም። ሌላው አካል ግን ስለ ኦሮሞ የሚዋጋው ስለ ኦሮሞ የሚታገለው ህዝብ ግን ሁሌም ጥያቄ እኛም ስንጠይቅ ነበር። ስለ ኢሬቻ እዚህ መጽሐፍ ውስጥ አለ። ስለ ኦሮሞ ባንዲራ፣ ስለ ፊንፊኔ እዚህ መጽሐፍ ውስጥ አለ። ምን ማለት ነው? እኔም ከትግሎ አካል አንዱ ነበርኩ ማለት ነው። ይህን ጥያቄ ዛሬ አይደለም በህፃናት አእምሮ ውስጥ አድርገን ህፃናትን ያሳደግ ነውና ይሄ ቁቤ ጄኔሬሽን ገንፍሎ የወጣው እኮ እኛ ባስተማር ነው እኛ ባሳደግ ነው መልኩ ነው። እስኪ ከዚህ ሉጣና ትንሽ የተረኝነት ጉዳይ ቅድም አንስተውታል። ከሱ ጀምር ጥያቄው ነው። ኦዲፒ እንዴት አዩት?
ኦዲፒ አልጠራም። አልጠራም ማለት አልጠራም። ጥርት ያለ ነገር የለው። ይሄን ደግሞ በምንድን ነው የምታየው? በተግባሩ ነው የምታየው። ሪፎርም አድርግ ያለው ይላል። ሪፎርሙ ደግሞ ህዝብ መካከል ገብቶ የህዝብን ጥያቄ ሙሉ በሙሉ መመለስ መቻል አለበት። በእርግጥ የህዝብ ጥያቄ በአንድ ጊዜ አይመለስም፣ ሂደቱን ጠብቆ ነው የሚመለሰው። ኦዲፒ አልጠራም ስል ግን ድርጅቱን አይደለም፣ ግለሰቦች ኦዲፒ ውስጥ ያሉት አልጠሩም። ስለዚህ አቅጣጫ ያስቱታል። ግለሰብና ድርጅት ይለያያል? አዎ ይለያያል። ቅድም እኮ አንስቻለሁ፣ አንዳንዴ በፖለቲካ ድርጅት ውስጥ ያሉ ግለሰቦች የራሳቸውን ስሜት ይገልጣሉ። ይህን ሬጉሌት የሚያደርግ አካል መኖር አለበት ስል ለምሳሌ የፖለቲካ ድርጅት ኃላፊው መግለጫ ሲሰጥ መግለጫ ስቶ ከድርጅቱ ዓላማ ውጪ ስቶ መግለጫ ቢሰጥ የሚያርም አካል መኖር አለበት። አንዳንዴ ወጣ ያሉ ንግግሮችን በኦዲፒ አባላት መካከል ታያለ። ስለዚህ ግለሰቦች አሉ፣ ድርጅቱ አለ። ግለሰቦች ደግሞ አመጣጣቸው ወሳኝ ነው። በተጽዕኖ ስራ ያደጉት አሉ፣ ተጽዕኖ ያለቀቃቸው አሉ፣ አዳዲስ የተጨመሩ አሉ። አዳዲስ የተጨመሩት ደግሞ ሙሉ ነጻነታቸው አለን ብለው እንደፈለጉ ሀሳብ የሚሰጡ አሉ። ለምሳሌ ኦዲፒ ውስጥ ታዬ ደንዳ አለ። በተጽዕኖ ስራ አላደገም፣ አሁን ነው የተቀላቀለው። አንዳንዴ እነሱንም የሚቃወም ሀሳብ የሚያነሳበት ጊዜ አለ። ለምሳሌ በለውጡ መቋጫ ይሄ ማን ነው በእራፕሽኑ መቋጫ አካባቢ ተመልሶ ወደ እስር ቤት ኦዲፒ ሆኖ ተመልሶ ወደ እስር ቤት የገባበት ጊዜ አለ፣ እነሱን ሲቃወም። ስለዚህ እንደዚህ አይነት ነገሮች አሉ። የተደበላለቀ ነገር አለ፣ ያልጠራ ነገር ስልህ። ስለዚህ ግለሰቦች አንዴ በአስተሳሰብ ባርነት ስር ከቆየ ለመውጣት ጊዜ ይፈጅብሃል። እነዚህ አይነት አመለካከት ያላቸው አሉ። ደግሞ ሪፎርሙንም የእኛ ነው ብሎ ተቀብለው ያሉ ደግሞ ኦቨር አምቢሽየስ የሆኑም አሉ። ስለዚህ እነዚህ ሶስት አካላት እዛ ውስጥ ይታየኛል። እኔ ኦቨር አምቢሽየስ ሪፎርሙን አመጣ ነው ብሎ ሪፎርሙ የእኛ ነው ብሎ ኦቨር አምቢሽየስ የሆኑ ያሉ አሉ። እንደን ቦታዬ አይነት ደግሞ መጨረሻ ላይ የተቀላቀሉ ነጻነታቸውን አሳልፎ መስጠት የማይፈልጉ እንደፈለጉ የሚናገሩ ማለት ነው አሉ። እንደገና ደግሞ በተጽዕኖ ስር አድገው የመጡ በህዋት ተጽዕኖ ስር ሪፎርሙ በቀላሉ ሊለውጣቸው ያልቻሉም አሉ። ስለዚህ ኦዲፒ በዚህ የተወጠረ ይመስለኛል። ምንድነው ባል ይሄ ያልተገረው የሚባለው ፍላጎቱ በጣም ኦቨር አምቢሽስ የሆነውና አሁኑ ከምርኮ ያልወጣው በሚለው ነው። በዛ ውስጥ እንግዲህ ያለው ኦዲፒ ነው፣ ኦሮሚያን እያስተዳደረ ያለው በዛ ውስጥ ያለው ኦዲፒ ነው። የኢትዮጵያን ስልጣን በበላይነት የያዘው እሱ ሀሳብ ለእኔ አይመቸኝም። ላይመችወት ይችላል፣ ግን እውነታው ላይ እናውራ። ኢትዮጵያ ውስጥ አሁን ባሉት የስልጣን ክፍሎች ውስጥ ከፍተኛውን የስልጣን ርክክብ የወሰዱት የኦዲፒዎች ናቸው። ከፍተኛውን የስልጣን እርከን ከኦዲፒ የወጣ ጠቅላይ ሚኒስትሩ ይዘዋል። ኦዲፒዎች በብዛት ይዘዋልኝ፣ አንደኛ ነገር። ሁለተኛ ደግሞ ኦዲፒ የሚያቀርበው ሀሳብ ቀደም ሲል ህዋ ሲያቀርበው እንደነበረው ሀሳብ ተሰሚነት አለ በእህት ድርጅቶች እና አጋር የሚላቸው። ለምሳሌ ውህደቱን ያመጣው ኦዲፒ ነው። የውህደት ሀሳብ የመጣ ከኦዲፒ ነው። የትኛው ነው ውህደት? አሁን ኢህአዲግ ውሃድ ውሃድ የሚለው ጉዳይ ህዋ ታኩርፎ የቀረበት እና እንደ ሶማሌና ጋምቤሎ ክልሎች ደግሞ ይቅርታል ግ በዚህ አልስማማ። እንዴት ውህደቱ ከመጨረሻው የህዝብ ትግል አካባቢ
ህዋት አማራጭ ስታጣ አንስታለች። እሱማ ተመለሰው አንስቶት ነበር። አዎ አንስታለች። ስታቀነቀነው ነበር። ህዋት ውስጥ ያሉ ግለሰቦች ሲያቀነቅኑ ነበር። አቶ ጌታቸው ረዳ ሲያነሱ ነበር። አቃለው ሰምቻለሁ በጆሮዬ በሚዲያ። ይሄኛው አሁን የመጣው ግን አንተ ባልከው መልኩ አይደለም እኔ የምረዳው። ይቅርታ አርግልኝና ጥያቄን ማልጨርስኩም። እሺ ቀጥል። ስለዚህ እንግዲህ ኦዲፒ በሶስት አይነት የተከፈለ ነው ብለውኛል። ከ ውህደት ሐሳብ ጀምሮ እስከ ከፍተኛ ስልጣን ድረስ የያዘም ስለሆነ የኢትዮጵያ ገዢው ፓርቲ ነው ኦዲፒ። ህዋት መራሽ ነው ይባለው ኦዲፒ መራሽ ነው አለኝ። ለምሳሌ ህዋት መከላከያ ይዟል፣ ኦዲፒ መከላከያ ይዟል። ህዋት ደህንነት ይዟል፣ ኦዲፒ መከላከያ ይዟል። ህዋት በራሶቹና በኢንዳይሬክትሊ ደግሞ የእሱን ሀሳብ የሚደግፉ ሰዎች አዲስ አበባ ከንቲባ ነበረ፣ አሁንም እሱ ነው። ህዋት ጠቅላይ ሚኒስትር ነበር፣ ኦዲፒ ጠቅላይ ሚኒስትር ነው። ገቢዎችና ጉምሩክ ኦዲፒ ጠቅላይ ሚኒስትር ነበር ነው አሁን። ቀደም ሲል ህዋት ቦታ የሱ ነበር። እንደዚህ አይነት ስለሆነ ነው ኦዲፒ የኢትዮጵያን ስልጣን በእጁ ነው የያዘው የምንለው። እና ከዚህ አንጻር አይተው እስከነ ውህደቱ ይንገሩኝ እስኪ። የህዋትና የኦዲፒ አሁን ያለበት የትላንቱ ህዋትና ኦዲፒ ያለበት አቋም ለእኔ አንተ ባልከው መልኩ አይደለም የማስቀምጠው። እኔ እስከምረዳ ድረስ ኢህአዴግ ውስጥ አሁን መደማመጥ አለ። የበላይነት የአንዱ ድርጅት የበላይነትን አላነበብም። በእኔ ህዋት አዲስ አበባን ከተቆጣጠረበት ጊዜ በአፍላ ወጣትነት በ23 ዓመት የጀምሮ ነው የማውቀው ህዋትን። እና ህዋትን በደንብ አውቀዋለሁ ስላለፍኩበትም ማለት ነው። ክልሎችን በሞግዚት ሲያስተዳድር በነበረበት ጊዜ ይሄ ትክክል አይደለም ብለን እንደ ወጣትም ስናምጽ ከኛ ጋር የነበሩትንም ስናሳምጽ ጥያቄ ስናቀርብ ነበረ። ትዝ ይለኛል በ1990 ይመስለኛል 89/90 ኦሮሚያ ምክር ቤት አዳራሽ ውስጥ አንድ ጥያቄ ጠይቄ ነበር። የኦሮሞ ምሁራን ተብለን ተሰብስበን አንዱ ጥያቄ አፋን ኦሮሞ ለምን ፍንፍኔ ውስጥ አይሰጥም የሚል የማይነሳ ጥያቄ ስናነሳ ነበር። ኦሮሚያን የሚያስተዳድሩ አካላት ከበስተጀርባቸው ሌላ አካል ነበራቸው። ቀን ከኛ ጋር ዲስከስ ያደርጋሉ፣ ማታ ማታ ሪፖርት ያቀርባሉ። በነጋታው ስንመጣ ሌላ መልስ የቁጣ አይነት ይመጣል። በእኔ ላይም አንድ ጊዜ የዴቨሎፕመንት ኢምባላንስመንት አለ፣ ትግራይ በየቦታው ኤርፖርት አለ፣ እዚህ ምዕራብ ላይ አንድም ኤርፖርት የለም ለምንድን ነው ብዬ የጠየቁበት ጊዜ ነበር። እና እሱ ለከፍተኛ እንግልት የዳረገኝ አንዱ ጥያቄ እሱ ነበር። እና ግድያ ሙከራም ተደርጎበት ነበር ነቀምት ላይ አይደለም፣ ነቀምት ላይ ግድያ ሙከራም ተደርጎበት ነበር። እና ይሄ አሁን ህዋት ተናገረ ማለት ተፈጸመ ማለት ነው ያኔ። አሁን ግን ኦዲፒ ተናገረ ማለት ተፈጸመ አይደለም። የስልጣን ቦታ እኔ በቀመር ነው የሚያዘው። እኔ እስከማውቀው ድረስ ቀመሩ አሁን ያለ ይመስለኛል። ኦዲፒ ቀመሩን እንደያዘ ግን ቁልፍ ቦታዎችን ለሪፎርሙ በሚመቸው መልኩ ሰዎችን አስቀምጦ ሊሆን ይችላል። ለምሳሌ ገቢዎች ቁልፍ ቦታ ነው ብለህ ካሰብክ፣ አዎ በህዋት ጊዜ ግን የትግራይ ሰው አይደለም የያዘው ቁልፉን ቦታ። ያንን የገቢዎች የትግራይ ብሔሩን ተወርተው በፓርቲ ነክለው በህዋት ህዋት አይደለም የያዘው ተመላኩ ነበረ። ስለዚህ ቁልፍ ቦታ ነው ብለን ካስብን መከላከያውን በእርግጥ እሱ መስከሞት ድረስ እሱ ነው የያዘው።
የውጭ ጉዳይ ሚኒስትሩን አሁን አዴፓ ነው ያሰው። ስለዚህ የኦዲፒ የበላይነት አለ ብዬ እኔ አላምንም። ግን አንዳንድ አስተሳሰቦች ከጠቅላይ ሚኒስትሩ ጋር ተያይዞ ወጣ ያሉ ለሀገር ይበጃሉ ተብሎ ሊመጡ ይችላሉ። ቅድም ባልከው ለምሳሌ የውህደቱ ጉዳይ የመደመር ፍልስፍና ነው ተብሎ መጽሐፉ በግርም ይመረቃል ተብሎ የሳቸው ነው ተብሎ ይታሰባል። ይሄ ማለት የኦዲፒ ነው ለማለት እኔ እቸገራለሁ። ምክንያቱም ይሄን ሐሳብ ኦዲፒ ውስጥ የማይቀበሉ የሉም ብዬ እቸገራለሁ። የማይቀበሉ ወይም ይሄ አዋጣንም የሚሉ አሉ ብዬ አስባለሁ። ስለዚህ ኦዲፒ በራሱ በዚህ ጉዳይ ላይ የተከፋፈለ ሐሳብ ባለለም ግለሰቦች የራሳቸው ሪዘርቬሽን ሊኖራቸው ይችላል ብዬ እስከማስብ ድረስ የበላይ ነው ብዬ የኦዲፒ የበላይ ነው ብዬ አላስብም። የጠቅላይ ሚኒስትሩ ገዢ አስተሳሰብ ነው ብለን እንወሰደውና ገዢ አስተሳሰቡ ለሁሉም ቀርቦ እየተወያዩበት ነው። መልስ እንግዲህ ከቅርብ ጊዜ በኋላ ነው የሚያገኘው ወይ የተደመደመ ነገር እንዳለ ግን እኔ አላስብም። ስለዚህ እሱ ላይ ነው ካንተ ሐሳብ ጋር የኔ ሐሳብ አይሄድም ያልኩህ።